ሰላም ሰላም አድማጮች እንዴት ናችሁ? ዛሬ ምሽት በተደረገ አንድ የእንግሊዝ ፕሪሚየር ሊግ ቀሪ ጨዋታ ማንቸስተር ዩናይትድ 1-0 በሆነ ውጤት ሌዚስተር ሲቲን ከሜዳ ውጪ ማሸነፍ ችሏል። ዩናይትዶች በ23ኛው ደቂቃ ላይ ጄደን ሳንቾ ባስቆጠረው ጎል ነው ሌዚስተር ሲቲን 1-0 ማሸነፍ የቻሉትና ዩናይትዶች 3ኛ ተከታታይ ድላቸውን ማስመዝገብ ችሏልና በዚህም የደረጃ ለውጥ ማድረግ ችሏል ማንቸስተር ዩናይትዶች። ጨዋታው ቀዝቀዝ ብሎ የጀመረ ሲሆን በመጀመሪያው አጋማሽ ላይ ማንቸስተር ዩናይትዶች ጥሩ የሚባል እንቅስቃሴ ሲያደርጉ ነበር። ወደ ሌስተር ሲቲ ግብ አካባቢም በመቅረብ ብዙ ጫናዎችን መፍጠር ችለው ነበር። ሌስተር ሲቲዎች ግን በተቃራኒው ወደ ማንቸስተር ዩናይትድ ግብ ክልል አካባቢ ለመድረስ በጣም ተቸግሮ ነበርና እንዲሁም በሳጥን ውስጥ ብዙም ኳስ መንካት አልቻሉ ነበር። እንዳጠቃላይ ማንቸስተር ዩናይትዶች በመጀመሪያው አጋማሽ ተሻሉ ነበር። ነገር ግን ከእረፍት መልስ ሌስተር ሲቲዎች ተጭነው መጫወት ችለው ነበር። ማንቸስተር ዩናይትድ ላይም ከፍተኛ የሆነ ጫና ማሰደር ችለው ነበርና በኳስ ቁጥጥሩ በኋላ ላይ ከእረፍት መልስ ማለት ነው ሌስተር ሲቲዎች የተሻሉ ነበርና ጨዋታውን ለማሸነፍ ወይም ደግሞ ነጥብ ተጋርቶ እንኳን ለመውጣት የሚያስችላቸውን በርካታ ድሎች መፍጠር ችለው ነበር። ነገር ግን አልተሳካላቸውም። ማንቸስተር ዩናይትዶችም ቢሆን በሌላው አጋማሽ በመልሶ ማጥቃት የሌስተር ሲቲ ግብ ክልል አካባቢ ሲደርሱ ነበር። ነገር ግን ያገኙትን አጋጣሚ ወደ ጎል መቀየር አልቻሉም። እንዳጠቃላይ ማንቸስተር ዩናይትድ 1-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ሌስተር ሲቲዎች ታዲያ 4ኛ ተከታታይ ሽንፈታቸው ነው በዘንድሮ የፕሪሚየር ሊግ። አንድም ጨዋታ ማሸነፍ አልቻሉም። በመክፈቻው ቀን ጨዋታ ከብሬንትፎርድ ጋር አቻ ወጥተዋል። ከዛ በኋላ በአርሰናል፣ በሳውዝሃምፕተን፣ በቼልሲ እና ዛሬ ደግሞ በማንቸስተር ዩናይትድ ተሸንፈዋል እና አንድ ነጥብ ብቻ ነው ያላቸው ዘንድሮ ከዘንድሮ የፕሪሚየር ሊግ ጨዋታ ማለት ነው። እና ሌስተር ሲቲዎች አሁን መጥፎ የሚባል ደረጃ ላይ ነው የሚገኙት። ማንቸስተር ዩናይትዶች የመጀመሪያውን 2 ጨዋታ በብራይተን እና ብሬንትፎርድ ከተሸነፉ በኋላ ከዛ በኋላ ተሻሽሎ በመቅረብ 3ቱን ጨዋታዎች በተከታታይ ማሸነፍ ችለዋል። በዚህም አሁን ደረጃቸውን ከፍ አድርገዋል። 5ኛ ላይ ይገኛሉ፣ 9 ነጥብ አላቸው። በዛሬው ጨዋታ ላይ የተመዘገቡ ቁጥራዊ አሃዞችን ስንመለከት እንዳጠቃላይ ሌስተር ሲቲዎች 54% የኳስ ቁጥጥሩ ነበራቸው። ማንቸስተር ዩናይትዶች ደግሞ 46% ነው የኳስ ቁጥጥራቸው። ሌስተር ሲቲዎች 10 ሙከራ ሲያደርጉ ዩናይትዶች 9 ሙከራ ነው ያደረጉት። ከዛ ውስጥ ሁለቱም ሁለት ሁለት ኢላማውን የጠበቀ ሙከራ ማድረግ ችለዋል። ከዛ ውስጥ ማንቸስተር ዩናይትዶች አንዱን ማስቆጠር ችለዋል። ሌስተር ሲቲዎች ኳስን 775 ጊዜ የነኩት ሲሆን ዩናይትዶች ደግሞ 684 ጊዜ ነው ኳስን የነኩት። በአጠቃላይ ሌስተር ሲቲ ሲቲዎች 593 ጊዜ ኳስን ተቀባብለዋል። እንዲሁም ማንቸስተር ዩናይትዶች ደግሞ 513 ጊዜ ኳስን መቀባበል ችለዋል። እንዳጠቃላይ ማንቸስተር ዩናይትድ የዛሬውን ጨዋታ ማሸነፍ ችለዋል ማለት ነው። የደረጃ ለውጥ ማድረግ ችለዋል። በቀጣይ ማንቸስተር ዩናይትድ እሁድ ዕለት ከሊጉ መሪ አርሰናል ጋር ለሚያደርገው ጨዋታ የዛሬው ውጤት ወሳኝነት አለውና በዚህ መሰረት ዛሬ 1-0 በሆነ ውጤት ሌስተር ሲቲን በኪንግ ፓወር ስታዲየም አሸንፈው መመለስ ችለዋል። እሁድ ዕለት 12:30 ላይ በኦልትራፎርድ አርሰናልና ማንቸስተር ዩናይትድ የሚያደርጉት ጨዋታ የሚጠበቅ ይሆናል። አርሰናሎች የሊጉ መሪ ናቸው። በሊጉ መልካም የሚባል ጥሩ የሚባል አጀማመር ላይ ነው የሚገኙትና ሊጉን እየመሩ ይገኛሉ። ዩናይትዶችም ከሁለቱ ጨዋታ በኋላ ተሽሎ በመምጣት አሁን በአስተማማኝ ሁኔታ ላይ ይገኛሉና 3 ጨዋታዎችን በተከታታይ ማሸነፍ ችለዋል ዩናይትዶችና ምርጥ የሚባል አቋም ላይ ነው የሚገኙት። የማንቸስተር ዩናይትድ ተከላካይ መስመር ባለፉት 2 ጨዋታዎች ላይ ጥሩ የሚባል እንቅስቃሴ ነው ሲያደርግ የነበረውና በሁለቱ ጨዋታዎች ላይ ምንም ጎል አልተቆጠረበትም። በዛሬው የሌስተር ሲቲና ባለፈው የሳውዝሃምፕተን ጨዋታ ማለት ነው። ከዛ በፊት ግን በሊቨርፑል እንዲሁም ብሬንትፎርድና ብራይተን ጎል አስተናግዶ ነበረ። እናም አሁን የዩናይትድ ተከላካይ መስመርም መሻሻልን ማሳየት ችሏል። ለማንኛውም ዩናይትዶች 3 ነጥብ አግኝተዋል። እሁድ ዕለት ለሚደረገው ጨዋታ ምርጥ ግብዓት ይሆናቸዋል። ለማንኛውም ማንቸስተር ዩናይትድ የዛሬውን ጨዋታ በተመለከተ ያቀረብኩላችሁ መረጃ ይህን ይመስላል። ለዛሬ የዝውውር መስኮቱ የሚዘጋበት ቀን ነውና በኋላ ላይ ደግሞ ከዝውውር ጋር በተያያዙ የተጠናቀቁ መረጃዎችን እንዲሁም ያልተሳኩ የዝውውር ዜናዎችን ይዤላችሁ የምቀርብላችሁ ይሆናል። እስከዛው ደህና ቆዩ።